ማአቶ ከሰማይ በላይ የራቀ ምህረቱን ካይነ ተክሻ በላይ የፈጠነ ረሁቀ ማአት ወበዙሃ ምረት ወጻድቅ አምላካችን እግዚአብሔር ረድቶናልና ጠብቆም ወደርሶ አቀረቦናልና እስከዚህም ሰዓት አድርሶናልና በቸርነቱ በማይዝለው በማይደክመው ተከሻው ተሸክሞ ለዚህ አመት አድርሶን ይሄንን የህይወት ጥሪ መንፈሳዊ ጥሪ የምንሰማበት የመዳንን ቀን እንድናይ እንድናከብረው ምረድቶናልና ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። አምላካችን እግዚአብሔር በአገልጋዩ በሆሴ አንደበት ሲናገር ልጅን ከግብጽ ጠራሁት የእግዚአብሔር ልጅ በረሃም ምክንያት ግብጽ ወርዶ ነበርና በማይመች አኗኗር ሲቀጣ ተመልክቷልና እንደ አባትነቱ የልጁን ስቃይ ያየ ዝም ማለት አይፈቅድለትምና ከማይመቸው ከሚጎረብጠው የመከራ ቦታ ከሆነው ከግብጽ ልጅን ጠራሁት ይላል። ስሙ ለዘላለም የተመሰገነ ይሁን። መቼም ቢሆን የእግዚአብሔር ዓላማ ልጆቹን ካስቸጋሪ ፈተና መጥራት ምን ጊዜም የእግዚአብሔር ዓላማ አስገራሚ አስደናቂ ከሆነው የፈተና ቦታ ከመቃብር ከዚያም በላይ ከሞትም ቢሆን ልጆቹን መጥራት ማውጣት ማዳን ክብሩን ማውረስ በሕይወት መጠበቅ የእግዚአብሔር ዓላማ ነው። የአምላካችን ስለሆነ ይሄ ገብቶን ነው የምናከብረው። መእመና እንኳን አደረሳችሁ፣ እንኳን ደስ አላችሁ። እንዲህ ነው ነገሩ መእመና። የእስራኤል ልጆች ወይም የያዕቆብ ልጆች ሳይቸግራቸው ሳይጎድልባቸው ሳይከፋባቸው ወንድማቸውን ሽጠው የማይቋቋሙትን መከራ ረሃብ ሸምተውበታል። ብዙ ጊዜ ችግሮችን የምንፈጥራቸው እኛ ነን። በተመቻቸልን ጊዜ ችግሮችን እንፈጥራቸዋለን።
በድሎት የፈጠርናቸውን ችግሮች ግን መቋቋም ይሳነልና ሀገር ለቀን ቆርበት ጠቅልን ወንዝ ተሻግረን ጎራ ዞረን ከልጅነት ወደ ባርነት እንወርዳለን ወገኖች በዚህ ምክንያት በወንድማቸው ምክንያት ረሃብ ሆነ ሀገራቸውን ለቀው ከሀገራቸው ወጥተው እስራኤል ወረዱ እግዚአብሔር ግን በዚያም ቦታ አልተዋቸው በሰው ሀገር በአፍሪካ ምድር በግብጽ አስቀድሞ በሸጡት በወንድማቸው እጅ ስንቃቸውን አዘጋጅቶ በፍቅር ተቀበላቸው ምስጋና ለሰማይ ተራሩ ይሁን እኛ ክፉ እናደርጋለን እግዚአብሔር ደግሞ በጎ ያደርጋል ገፍተን የጣላቸው ብዙዎች ናቸው በእነሱ አድሮ ግን እግዚአብሔር ብዙ ጊዜ ተሸክሞን ያውቃል ወገኖች የሀገራችን ሊቅ አባ ጊዮርጊስ ዘጋስጫ ሲናገር ዘምስለ ዮሴፍ ተሰይጠ ከመይስፍር ሲሳዮሙ ለሕዝብ የሕዝብ እስራኤልን ስንቃቸው ምግባቸውን ሊሰፍርላቸው እግዚአብሔር ከዮሴፍ ጋር አብሮ ተሸጠ በኋላ በምሳሌው እሱ ደግሞ በሰላሳ ብር ይሸጥና እኛን ከሲኦል ይዋጀና ነፃ ያወጣና ይህ ነው አምላካችን እግዚአብሔር ወገኖች ታዲያ በግብጽ ወርደውም የእግዚአብሔር ልጆች እስራኤላውያን ራሳቸውና ቤተሰቦቻቸውን ብቻ ሳይሆን ከረሃብ የታደጉት ግብጻውያንንም የወፈሩትን የሚበሉ የከሱ ላሞችን በምሳሌ በራእይ አስገልጦ አሳይቶ ሰባት ዓመታትን የረሃብ ጊዜ የመከራ ጊዜ ለግብጻውያንም መድኃኒት መሆን ችለዋል። የእግዚአብሔር ልጆች በሄዱበት ሁሉ መድኃኒት ናቸው። የእግዚአብሔር ልጆች በደረሱበት ሁሉ በረከት ናቸው ወገኖች። እንጀራ ፍለጋ ተሰደው ረሃብ መከራ የበዛባትን ያችን የግብጽን ምድር ለሰባት ዓመት ከረሃብ አድነው ተደገው መልካሙን ዘመን እንዲያዩ አድርገዋል ወገኖች። የእግዚአብሔር ልጅ መሆን እንዲጠቅም ታዳ ወገኖች የዮሴፍን ዝና የማያውቅ የእስራኤልን የእግዚአብሔር ልጅ መሆን የማያውቅ ታሪክ የማያውቅ ውለታ ቢስ የሆነ ሰው በግብጽ ተነሳ ፈርዖን እነዚህ ሰዎች በሱ ቁጥራቸው ሰፋ ስለዚህ ከአይዛብ ጋር ከጥላቶቻችን ጋር ሆነው ያጠፉናል ይወጉናል ወንድ ልጅ ተወልዶ እንዳያድግ ይደረጋልና በአስር መከራ ፈተና ቀጣት እንዲቀጡ አደረገ እግዚአብሔር ይህንን መከራ ተመለከተ የሁላችንን መከራ ይመልከት ወገኖቼ በዚህ ያሉ ሰዎች በዙ በዚህ ያሉ ሰዎች በዙ ይውጡልን ወይም ደግሞ ይነሱልን ወይም ደግሞ ይወገዱልን እንዲህ አይነት መንፈስ ያለው ሰው ያስነሳል አንዳንድ ጊዜ ቀጣታችን ሲበዛ መከራችን ፈተናችን ሲበዛ ከጠላቶቻችን ጋር ሆነው ይወጉናል ስለዚህ ሀገራችን ይልቀቁ ተወሰለባቸው ካለቀቁስ በአስር ቀጣት መቀጣት አለባቸው ተባለ በዚህ መከራ በዚህ ሰቃይ እስራኤላውያን መኖር ቻሉ ወገኖቼ ምእመናን ታሪክ የማያውቅ ሰው ከፊት ሲሆን ውለታ ቢስ ሰው መሪ ሲሆን የእግዚአብሔር ልጆች መከራ ይበዛል የእግዚአብሔር ወዳጆች መከራ ይበዛል በቅድስናው ቦታ ርኩሰት ያንዣብባል በግብጽ የዮሴፍን ዝና የእስራኤልን ውለታ የማያውቅ ንጉሥ ሲነግስ ለእግዚአብሔር ልጆች አልተመቻቸውም አይመቸነ ምእመናን ውለታ የማያውቅ ታሪክ የማያውቅ ከፊት ሲሆን ለእግዚአብሔር ልጆች ለባለ ታሪኮች ለባለ ቅርሶች ለእግዚአብሔር ወዳጆች ለዚች ቅድስት ቤተ ክርስቲያንም አይመቻትም እውነታው የሆነም ያለው ከዚህ ጋር የተያያዘ ነው ወገኖች ታዳ እነዚህ ወገኖች በመከራ በሰቃይ የተቀጡ ያየ እግዚአብሔር ዝም አላለም ያንዲትን ሴት የራሔልን እንባ ምክንያት አድርጎ በልጃቸው በሙሴ አማካኝነት በወንድሙ በአሮንም አማካኝነት በሚታዩት በእነዚህ አገልጋዮች በማይታዩት በቅዱስ ሚካኤል በቅዱስ ገብርኤል በግሩማን መላእክቱ ጥበቃ አደረገና ወገኖቹን ልጆቹን በአስር ይቅርታ ጠላቶች የሆኑትን ግብጻውያንን በአስር መቅሰፍት እየቀጣ ልጆቹን ከግብጽ ጠራ ከነአንን አወረሰ ምስጋና ለስም አጠራሩ ይሁን
ታዳ ወገኖች የቅዱስ ሚካኤል ድርሻ በዚህ ቦታ የንጉሱን መልእክት ማድረስ ነበር መናውርድላቸው እንዳይረባቸው ያወርዳል ዋፍልቅላቸው እንዳይጠማቸው ያፈልቃል ደመና ጋርድላቸው እንዳያቃጥላቸው ይጋረዳል ጨለማውን ግፈፍላቸው እንዳይጨልምባቸው ይገፋል በብርሃን እንዲህ ያደረገ እስራኤልን በረቂቅ በመርዳት ሙሴን ሲራዳ የነበረው ከግብጽ የተጠራውን ህዝብ ከነአንን እንዲወርስ ያገለግል የነበረው ይረዳ የነበረው የኔና የናንተ ምረዳት ገናናው መልአክ ቅዱስ ሚካኤል ነው በረከቱ ይድረሳችሁ ለሁላችሁ ወደ ወገኖች ታዳ እስራኤልን አስመለጠ ጠራ በረሃውን አቋርጠው የመከራውን ምድር ጥለው ወደ ኋላ ሲጓዙ አንድ ትልቅ ፈተና ገጠማቸው ይሄ ፈተና ምንድነው ከፊታቸው የኤርትራ ባህር ካፍ እስከ ገደፉ ሞልቷል ከኋላቸው የፈርዖን ሰራዊት በሰረገላ በፈረስ ይከተላቸዋል እነዚህ ህዝቦች ከፊትና ከኋላ ያለውን አጣብቂኝ አይተው ወደ እግዚአብሔር ጮሁ አቤት ጌታ ሆይ ከዚያ ከግብጽ ምድር ያወጣህን በዚህ በረሃ ልትጥለነውን በእውነት ትተውናልን በእውነት ለአሕዛብ አሳልፈ ልትሰጠነውን ብለው የሚያምኑ ናቸውና ወደ አምላካቸው ጮሁ ሙሴ አመለከተ ወደ እግዚአብሔር ሙሴ አረ ሙሴ እጅ ላይ ምን አለ አለው በትር ብቻ ነው ምንም የለም አለው በያስከው በትር የፊትህን ባይሮን መተው አለው አንድ ጊዜ ሲለካው ለ12 ሰንጠቅጠቅ አለ እስራኤል በየብስ ተሻገሩ ወገኖች ምእመናን ቤተ ክርስቲያኗ ከፊት እንዲህ አይነት ፈተና ተጋርጦባታል ከኋላም እንዲህ አይነት ፈተና ይከተላታል በመካከል እኔና እናንተ ኤሎሄ እንላለን እንጮሃለን እናለቅሳለን ይችም ሀገር እንደዚያው ይህም ህዝብ እንደዚያው ነው ግን የሚገርማችሁ መድኃኒቱ እጃችሁ ላይ ነው ይለናል ወገኖቼ ጸሎታችን እጃችን ላይ ነው እምነታችን እጃችን ላይ ነው መስቀሉ እጃችን ላይ ነው ኃይል የምናደርግበት እጃችን ላይ ነው ቅዱስ ሚካኤልም ከኛ ጋር ነው ደስ ይበላችሁ ኃይላችን ለመጠቀም ያርቃል እጅ ላይ ምን አለ ለምን ትፈራለህ ለምን ትጨነቃለህ በል በለው ባህሩን አለው እጁ ላይ ያለውን በትር አንስቶ ባህሩን አንድ ጊዜ ሲለካው ባህሩ በነገዳቸው ልክ ለ12 ተከፈለ እስራኤላውያን በዚህም ገደል የሆነውን ውሃ የተከመረው አያዩ ዳሰስ እያደረጉ አንዳንድ ጊዜም በረሃነውና ጎንጨት እያደረጉት በደስታ ተሻገሩት ልጆቹን በየብስ አሻገረ ጊዜ እግዚአብሔር የተወደዳችሁ የልዑል እግዚአብሔር ቤተሰቦች ልጆች በመሆናችሁ ደስ ይበላችሁላችሁ ምንም አይነት ፈተና ቢገጥማችሁ የሚያሻግር መድኃኒት አላችሁ እግዚአብሔር ልብ በሉ ወገኖቼ እስራኤል ናቸው ይህን ፈተና እንዲመጣ የማያውቁት እግዚአብሔር ግን ያውቃል ከበሽታው አስቀድሞ መድኃኒቱን ያዘጋጃል ከፈተናው አስቀድሞ መፍትሄውን መውጫውን ያዘጋጃል መድኃኒቱን በሙሴ እጅ አስይዞ ነው ሂድ አብረህ ምራቸው ብሎ የተላከው እኔና እናንተ ፈተና ስናይ ከፈተናው በፊት መድኃኒት ሳንጨብጥ አይደለም መድኃኒቱን ይዘን ፈተናው መጣ መድኃኒቱን ይዘናልና ፈተናውን ተሻግረን ይሁላችሁ የድል በዓል እናከብራለን ምእመናን መድኃኒት ያላቸው ሰዎች እንዲህ አደርጋለሁ ታዳ ወገኖቼ የእግዚአብሔር ልጆች ናቸውና በየብስ ተሻገሩ ባህሩ አላስቀራቸውም የፈርዖን ሰራዊት አላስቀራቸውም አልደረሰባቸውም ተሻገሩ አሳዳጆቹ ጥላት ከኋላ በፈረስ በሰረገላው ነው ሲከተሉ ያ የብስ የነበረ ባህር ክድናልና እስከ ምናምንቲያቸው ድረስ ባህሩ ዋጣቸው ጠጣቸው ጨለጣቸው ውድ ወገኖች አስተውሉማ ለእግዚአብሔር ልጆች ባህሩ የብስ ይሆንላቸዋል የእግዚአብሔር ልጆች ለሚያሳድዱስ የብሱ ባህር ሆኖ ይጠጣቸዋል አንድ እውነት ልንገራችሁ ማንም አሳደድ መብቱ ነው የኤርትራን ባህር ተሻግሮ ግን እናንተን መያዝ አይችልም ከዚህ የሚታደግ ገናናው መልአክ ከሁላችን ጋር ስለሆነ ምስጋና ለስም አጠራሩ በዘመናችንም ያለን ወገኖቻችን ማስተዋል ያለብን ነገር
የከፋት እድሜው ኤርትራ ባህር ድረስ ነው። ያሳዳጆች እድሜ ጉዞ ኤርትራ ባህር ድረስ ነው። ያንን መሻገር ለክፎች አይቻልም። እኔ የምላችሁ ነው ይመናል። ክፉ መሆን ክፉ ነው የምላችሁ መጨረሻው እንዲህ ከፋ ስለሆነ ነው። ማንንም ቢከፋ ለማንም አንድ ቀን ይከፋል፣ ለራሱ ግን ለዘላለም ይከፋል። ፈሮናውያን እና ግብጻውያን በእግዚአብሔር ልጆች ላይ ቢከፉ ሰብስበው ጽዋቸውን ኤርትራ ባህር ላይ ተጎንጭተውታል። ወገኖቼ የዚህች ቤተ ክርስቲያን ጠላቶች ኤርትራ ባህርን መሻገር አይችሉም። የዚህ ቅዱስ ሕዝብ ጠላት የኤርትራን ባህር መሻገር አይችልም። እናንተ ግን ልጆች ናችሁ፣ ባህሩ የብሰው ነው ትሻገራላችሁ። ደስ ይበላችሁ ምእመናን። የመውጣት ቀን ነው፣ የመጠራት የመሻገርም ቀን ነው ዛሬ ወገኖቼ። እግዚአብሔር ልጆቹን አሻገረ። ያንን በረሃ አቆራርጦ እንዳያቃጥላቸው ደመና ጋርዶ ጠላት እንዳይፈታተናቸው እግዚአብሔር በቀኝ በግራ ተራዳይ ሆኖ በመላእክቱ ጥበቃ ተንከባከቦ 40 ዘመን እድሜያቸውን ቢያራዘሙ እንኳን የእግራቸው ጫማ ሳይቀደድ ልብሳቸው ከራሳቸው ላይ ሳይልቅ 40 ዘመን አንድ ልብስ ለብሰው ከነአንን ለመውረስ ችለዋል። በዛሬ ዕለት ከነአን ገብተዋል። ደስ ይበላችሁ ምእመናን። ልብ በሉ ምእመናን። ጫማቸው ያልተቀደደው ልብሳቸው ያላለቀው ጠንካራ ስለሆነ አይደለም፣ ሜዲን ቻይና ስላልሆነም አይደለም። እግዚአብሔር ልጆቹ ስንሆንለት እንኳን እኛ የኛ የሆነውን መጠበቅ ሲያውቅበት፣ እስኪ ተመልከቱ ምእመናን፣ እስኪ ተመልከቱ። ጫማ እንኳን ሳይቀደድ እስራኤል መሬት ገብቶ ለታሪክ ሙዚየም ቤት ሲገባ ለጫማችን የሚገደው ነው እንኳን ለእግራችን፣ ለልብሳችን የሚገደው ነው እንኳን ለሰውነታችን፣ ለስጋችን የሚገደው ነው እንኳን ለነፍሳችን። ይህን አምነን ነው እንዲህ ተሰብስበን የምናከብረው። የበረከት ልጆች እንኳን አደረሳችሁ፣ እንኳን ደስ አላችሁ። ታዲያ ልጄን ከግብፅ ጠራሁት። ይሄ ሰም ነው ወርቁ ምንድን ነው? ግብፅ ሲኦል ናት። በግብፅ በሲኦል ተጥለው የነበሩ ልጆቹ ናቸው። ልጆቹን ከሲኦል ሊጠራ እግዚአብሔር ወደደ። በሲኦል ያለው መከራ የእሳት ወላፈን የማያንቀላፋው ትል የስቃይ ቦታ ነው። ከስቃዩ ቦታ ልጆችን መጥራት ፈለገ። ለዚህ ራሱ ወረደ፣ መስቀል ላይ ወጣ፣ ነፍሱን ከስጋው ለየ። በአካለ ስጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወረደና እንዲህ አለ፣ እለውሰ ሲኦል ጻዑ ወይ እለውሰ ጽልመት ተከሰቱ፣ በሲኦል ያላችሁ ውጡ፣ በጨለማ ውስጥ ያላችሁ ተገለጡ አለና። አራዮሙ ደዊሁ ወገሪሁ፣ የተቸነከሩ እጆቹን አሳያቸው። ልጆቹ ከሲኦል ወደ ገነት ተሻገሩ። ምስጋና ለስም አጠራሩ ይሁን። ልጄን ጠራሁት። እግዚአብሔር የሚጠራው ልጆቹን ከዚህ ነው። ዛሬም ሀገራችን ሲኦል ሆናለች። ኑሯችን ሲኦል ሆኗል። ትዳራችን ሲኦል ሆኗል። ምን ሲኦል ያልሆነ አለ? ላቃጥላችሁ የማይል ምን አለ? ላንድዳችሁ የማይል ምን አለ? ልቅጣችሁ የማይል ምን አለ? ላውርዳችሁ የማይል ምን አለ? ግን አባታችን ከዚህ ሁሉ ሊያወጣ ልጄ ናውጣ ከግብፅ ይላል። ወገኖቼ ከመቃብሩ ውጣ፣ ከዘረኝነቱ ውጣ፣ ከክፋቱ ውጣ፣ ከሚያቃጥለው ነፍስና ስጋን ከሚጎዳው ውጣ ይላል። ከፊቴ ኤርትራ ባህር ቢደቀን እንኳን መድኃኒቱን መስቀሉን ይዞ ውጣ፣ ይህን ዓላማ እያየ ይላል። መስቀሉን እየተመለከት ከሲኦል እንድትወጣ ከመከራ እንድትወጣ እግዚአብሔር ፈቅዷል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች የዛሬው በዓል የመውጣት በዓል፣ የዛሬው በዓል የትድግና በዓል፣ የዛሬው በዓል ገነትን መንግሥተ ሰማያትን የምንወርስበት በዓል፣ የዛሬው በዓል ልጅነታችን በእግዚአብሔር ዘንድ ሞገስ ያገኘበት ቀን ነው። ወገኖች እንኳን አደረሳችሁ ደግሜ የምላችሁ ወገኖች። ታዲያ እግዚአብሔር ዛሬም ያወጣል፣ ነገም ያወጣል፣ ለዘላለም ልጆቹን ያወጣል። እኛን የሚያጠፋ ነገር ከሆነ ለእኛ የማይስማማ ከሆነ ሚካኤል ሂድና ልጆችን አውጣ ይላል። ከሚነደው እሳት ከነበልባሉ ያወጣ። ሚካኤል ሂድና ልጆችን አውጣ፣ እሳትና ስዕለት ከተዘጋጀበት ያወጣ፣ ከጦርነቱም ያወጣ። ምን አደከማቸው ምእመና? እኛ የምንቀቅለው ንፍሮ እንኳን እሳት ያላየው የሚወጣል አይደለም? እግዚአብሔር ግን ከሚቀቅለው አንዱን አይደለም፣ ሁላችንንም ከመከራው አውጥቶ ለዚህ አድርሶናል። ምስጋና ለስም አጠራሩ ይሆን። ስለዚህ ይጠራችኋል።
ልጅን ከግብጽ ተራውት ወልደ ማርያም ገብረ ማርያም ወለተ ማርያም ገብረ ኢየሱስ ወለተ ኢየሱስ ይያለ በስማችን እየጠራ ከማይጠቅመን ከሚጎዳን ሊያወጣን ይፈልጋል መልካም ሆነው የከነአን ምሳሌ ሆነችው ገነት መንግስተ ሰማያትን በጎ ዘመን ሊያወርሰን እግዚአብሔር ፈቃዱ ስለሆነ ይሄንን ባልገለጠልን እንዲህ ባለ የተናንቱን መነሻ አድርገን የወደፊት መድረሻችን እንድናያድርጎናልና ልጅን ከግብጽ ተራውት ይላል ሁላችንም የነበርንበት ዓለም ይታወቃል በሲኦል ነበርን በመከራ በራህብ ነበር በጭንቀት በባርነት ነበርን በማይጠቅም በማይረባ ቦታ ነበር እግዚአብሔር ጠርቶ ልጆቹ አድርጎናል ልጆቹ የሚወርሷትን መንግስተ ሰማያትን ሊያወርሰን በደሙ ፈርሞልና ከገባንበት ያውጣል በቤት ውስጥ ከመጨረሻ ድረስ ያጽናል የሱ ቸርነት የቅዱስ ሚካኤል ተራዳይነት ከሁላችን ጋር ይሁን የዛሬ አመት እንደዛሬው ያድርሰን ያድርሳችሁ ይቆየን እግዚአብሔር ይስጥልን